መጀ ትሄዳለ ዛትስዋይ የምንነጋገርበት መዋቅራዊ የሆነው ነገር መፈታት አለበት እሱ እኮ ጥያቄ የለኝም አሁን እኮ መዋቅራዊም ነገር ላይ ነው ጥያቄ የተነሳ ያለው አሁን እኮ እንግዲህ ወደ ነጥቡ እንምጣና ይሄ ሰውዬ ይሄ ፕሮፌሰር አማራና ኦሮሞ ኢትዮጵያ ውስጥ መኖር የለባቸውም አብረው ነው እያለ ያለ አንተ እኔና አንተ የሰንደቅ ዓላማ እናነሳለን አይደል ኢትዮ አማራና ኦሮሞ የሚኖርባት ኢትዮጵያ መክና በቅሎ ሆናለች ያ ደግሞ ባንዳ እንትን ስላለ ነው ምንድነው ባይተዋሮች ሆነዋል ኦሮሞ ባዕድ ነው ስለዚህ ባዕዱ መነቀል አለበት ነው እያሉ ያሉት መዋቅራዊ ነገር እኮ ወደ ህዝብ የገባ ስለሆነ ማለት ነው ትንሽ እንስማው ግድ የለም ከዛው እንትኑን ታየዋለ የቶኑን ክብደት ታየዋለህ ብዬ ስለማስብ ነው። ሰምቼዋለሁ ባይደግምም ደስ ያለውና ኃይል አደራጅተው የአማራ ህልውና እንዲያከትም አማራን ከጨፈጨፉ አማራነትንና ከአማራነት ጋር የተቆራኙትን የኢትዮጵያ እሴቶች ተቋማትና ቅርሶች ካወደሙ ጸረ አማራ ድርጅቶች ጋር የሰሩትን የአማራ ተወላጆች በሚመለከት እሱ ግን ሁልጊዜ የባዕድነት ስሜት ነው የሚሰማቸው። ከአማርኛን ካላጠፋን የገዛን አይመስለንም። አማራነትን ካላጠፋን እንግዲህ ከ2000 ዓመት በላይ የቆየውን ኦርቶዶክስ ሃይማኖት ነው እናጠፋለን ብለው ልክ እንደ አጼ ሱስንዮስ እንዳደረጉት እየሞከሩ ያሉት። እና ይሄ የባዕድነት ስሜት ከኦሮሞን አማራና ኦሮሞ የሚኖርበት ኢትዮጵያ በበቅሎ ነው የምመስለው እኔ። በቅሎ ትውልዱን አይተካም አንዴ የተለያየ ምክንያቱም ሊተካ የሚችል ሊያድግ ሊለወጥ የሚችል የተለያየ ፍጹም የተለያየ ስፒሲስ ስለሆነ ይመክናል ይሞታል። ኢትዮጵያ ሙታለች። ባለፉት 450 ዓመት ወደ ቁልቁለት ነው የሄድነው። ትንሽ እንደገና ቀና አለ ሲባል ብትንትን ወጣ እና በቅሏ ኢትዮጵያ እነዚህ ተጻራሪ ህልም የማይታረቁ ማንነቶች የማይዋሃዱ ዘይትና ውሃ የሆኑ ሰዎች ይዛ የትም ልትደርስ አትችልም። ምክንያቱም ይሄ ነው የትም ልትደርስ አትችልም። አማራና ኦሮሞ በአንድ ላይ እየኖረ የትም ልትደርስ የምትችል ኢትዮጵያ የለችም ነው እያለ ያለው። እንትኑን እንድናየው ነው አንተነ ምን ያህል ከባድ ነገሮች የመጡ ያሉ መሆናቸውን እንድታይ ነው። ሶሪ አቋረጥኩ። ያ ልክ ነህ። ማለት ዋናው ምንድን ነው እኛ ዩኒቲው ላይ በፍጥነት መስራት አለብን። ዩኒቲው ማለት ልዩነቶቹን ሁል ጊዜ እየረሳ ሰው ወደ አንድነቱ እንዲመጣ ማድረግ አለብን። በአጭር አነጋገር ልዩነቶች አሉን። አዎ፣ አክሰፕት ልዩነቶቻችንን። ጥቅሞች አሉን። አዎ፣ ጥቅሞቻችንን ማረጋገጥ፣ የእያንዳንዱን የቦታ ማስያዝ፣ ከዛ በኋላ ወደ አንድነቱ መምጣት በፍጥነት ባልመጣንበት ጊዜ ሁሉ በቆየንበት ጊዜ ሁሉ ለዘረኝነቱ የበለጠ ቦታና የበለጠ ጊዜ እንሰጠዋለን። ያ ዘረኝነት እያደገ መጥቶ አሁን ይሄ ሰውዬ የሚናገርበት ደረጃ ላይ ነው ያለው። አሁን የከፋ የከረፋ ደረጃ ደርሷል። ስለዚህ በፍጥነት ወደ ዩኒቲው መምጣት አለብን። ዩኒቲውን ፕሮሞት የሚያደርግ ወደ አይዲዮሎጂ እንዲመጡ የሚያደርግ ይሄኛውን አሁን ብትገጽጸው ብትቆጣው ይሄ ሰውዬ መሄጃ የለውም ከዘረኝነቱ ውጭ። ምክንያቱ ውስጥ መሬት ላይ የተንሰራፋው የዘረኝነቱ ጉዳይ ነው። የትም ብሄድ የሚያገኘው ዘረኝነት ነው። ስለዚህ ሁሉም ሲያብድ ያላበደ ብቻውን ያብዳል። ይሄ ሰውዬማ አንተነ አሜሪካ ውስጥ በምንም ታምር አሜሪካን ማዕከል ያደረገ ዘረኝነት አይረጭ። አሜሪካ ውስጥ ያለ አንድ ስቴት ውስጥ ያለ መምህር ነው። በምንም ታምር የአሜሪካን ህግ የሚጻረር ዘረኝነት አይናገርም። አሜሪካ ቁጭ ብሎ ነው እየተናገረ ያለው። አይደም ስላልክ ማለት ነው። አሜሪካ ውስጥ ያለ ትንሿን ዘረኝነት እንኳን አያነሳትም። ቢኮስ ህግ ውስጥ ህግ ይቀርባታል፣ ከዩኒቨርሲቲ ይባረራል፣ ወይም ከሚሰራበት ቦታ ይባረራል። ይሄ ግን ተሻግሮ ኢትዮጵያ ውስጥ ያለውን ነው አፌክት እያደረገ ያለው። እሱ ነው እኮ ከግምት መክተት ያለብን። እንደው እዚህ ሀገር የሚባለውን በዘረኝነት ሊያስጠይቅ የሚችለው ነገር ያደርጋል ብለህ ታስባለህ? ለሱ እኮ እየተጠነቀቀ ነው የሚኖረው። እየተጠነቀቀ በፍጹም ሳያደርገው እዛ ላለው ሰው ግን አልተቸገረም ያንን ለመናገር። ይህን ነው እኮ ማንሳት ያለብን። እኔ ወደ መፍትሄው መጥቼ ነው። መፍትሄው ላይ ስንመጣ ብዙ የነሱ እንዲህ ብሏል በናወራ ጊዜያችን መፍጀት ነው በሚል ነው እና ስናሳጥረው እኔ የሚታየኝ
ዩኒቲ የጋራ ወደ አይዲዮሎጂ የሚመጣ ነገር በፍጥነት አሁን ብልጽግና የጀመረው አሪፍ ነገር ነው። ፓርቲውን አዋህዶት ቆንጆ ነገር ይዞ መጥቷል። ነገር ግን ያንን ያመጣውን ቆንጆ ነገር በፍጥነት አስፋፍቶ አገራዊ ይዘት አስይዞት መቀጠል አለበት። በፍጥነት አገራዊ ይዘት አስይዞት በመላ አገሪቱ የህግም ድጋፍ አድርጎልክ ሃይማኖቱ እንደሆነው የብሔሩም ልዩነት መቆም እዛ ጋ መሆነ ቦታ ላይ መቆም ያለበት ይገባል። እሱ ላይ ወደሱ ብንሰራ ዘረኝነቱ እየቀነሰ ወንድማማችነቱ እየጎለበተ ቢመጣ እንደዚህ አይነቱን ነገር መቀነስ እንችላለን። አደጋውን የሚመጣውን አደጋ በማየት ማለት ነው። እና የሚመጣው ከዚህ በኋላ ወደ እርስ በርስ እልቂት የሚያስገባ ነው የሚሆነው። አሁን ከነዚህ ጋር መኖር የለብንም፣ እሳትና ውሃ አንድ ላይ መሆን የለብንም የሚለው ወደ ምን እንሂድ እያለ ነው ያለው። በቃ አየኸው። ከዛ በኋላ ምን ቀለ? እሳትና ውሃ ነው ማነው? ዘይትና ውሃ ነው ካለ ከዚህ በኋላ አብረናቸው እንኖርም የሚል ነገር እየተናገረ ነው ያለው። ይሄ ነገር ደግሞ ሰው ጆሮ ውስጥ እየገባ ነው በተደጋጋሚ። ይሄ ነው ያኛውም ደግሞ የኔ ነው የተወስዶብኛል የዛሬ 150 ዓመት መቶ ምናምን ዓመት የሚል ከሎጂክም ከህግም ከምንም ማያስኬድ ጥያቄ ደግሞ ይዞ መጥቷል እዚህ ጋር። አየው አሁን እነዚህ ነገሮች እያስታረቀን እየፈታን ቶሎ ቶሎ እየፈታን ከስር ከስር የሚዲያ ደግሞ ፖሊሲ አስደግፈን እየቀረፍን ማንሄድ ከሆነ እንደ ሀገር ያሉብን ችግሮች ናቸው። ስፍር ቁጥር የለውም ኤርሚያስ። እንደዚህ አይነት እኔ እንደውም ይሄ ቲክቶክ የሚባለው ነገር ላይ አንዳንድ ጊዜ ሲኖረኝ ከፍቼ ዝም ብዬ ሳዳምጥ ጆሮዬን ዘግኖ ነው የምሞተው። በጣም ሰው ተበላሽቷል። ስለዚህ አሁን በጣም ትልቅ ስራ ይጠበቀናል ከፊታችን። በፍጥነት የሀገሩን ዩኒቲ መንግስት ኮሚኒኬሽን የሚባለው አሁን ዩኒቲ የሀገር ዩኒቲ እንዴት ነው ህዝቡን አንድ ማድረግ ላይ ስለ ብሔር እንዳያስብ። ስለ ብሔር አታስብ ማለት አችልም እኮ አሁን እኮ ስለ ብሔር ስለ ጎሰኝነቱ ስለ አካባቢው ያንን ቀን ከሌሊት ሲደልቅ የሚውለውን ሰውዬ ከዛ አስተሳሰብ እንዴ ላውጣው የሚለውን እኮ ነገር እቅድ አውጥተ ይዘ መምጣት አለብን። ትልቁ አደጋ ምንድን ነው? ብሔርተኝነት ሆኗል። በፊት እኮ ብሔርተኝነት ለልማት ጥሩ ነው፣ ኦኬ በጋራ ተጋቶሎ ተነጋግሮ ወደ ስራ ይገቡልናል ከሆነ የሳሴ። አሁን እኮ በጋራ ተነጋግረን እንዴት የሌላውን እንቀማ፣ እንዴት እንግደል፣ እንዴት ጦርነት ውስጥ የሚል ሆኗል። ያ ከሆነ አደጋ ነው። ስለዚህ አደጋ የሆነ ስለሆነ ማስቆምና መቀየር አለብን። የቱ ጋር? እዚህ ጋር መቀየር አለብኝ የምትልበት ተርኒንግ ፖይንት ነው አሁን ያለንበት፣ አደገኛ ሰዓት ነው። ስለዚህ ብሔርተኞችን ማስታገስ ያለብን ፖሊሲዎችን መቀየር፣ ህጎችን መለወጥ፣ ማጠንከር፣ አሰራሮችን ማሻሻል ያለብን ትክክለኛ ሰዓት ላይ እየደረስን ያለ ነው የሚል ነው ያለኝ። በዛ ጥንቃቄ አድርገን እንደ መንግስት ቅኝቱን ማስተካከል ቢችል ጥሩ ነው የሚል ነው ያለኝ። በእኔ በኩል ችግሮቹ መዘርዘር አለባቸው ከመፍትሄው በፊት ብዬ አምናለሁ። ምክንያቱም የኤክስቴንቱን ለማወቅ የጥላቻ ጥጉን የፍጅት ቅስቀሳ ጥጉን ለማወቅ ሳይስ ምንድን ነው የሚባለው ሁኔታዎቹን ካላወቅከው መፍትሄ ልታስቀምጥ ትችላለህ ብዬ ስለማላምን ማለት ነው። ሶ በአንድ በኩል ከአንተ ሙሉ ለሙሉ የምስማማው መዋቅራዊ የሆነ ችግር አለ፣ ስትራክቸራል ነው የኢትዮጵያ ችግር። በዚህ በዘረኝነት ዙሪያ ያለው ነገር ስትራክቸራል ነው የሚለውን አምናለሁ። ሁለተኛ በመዋቅራዊ ችግሮቹን በመፍታት መፍትሄ ይመጣል የሚለውንም አምናለሁ። ትልቁ መፍትሄ እሱ ስለሆነ የግለሰቦች ሮልም ትልቅ ነው ግን ብዬ አምናለሁ። ላለው ጥላቻ፣ ላለው የፍጅት ቅስቀሳ የአንዳንድ ኢንዲቪዥዋልስ ኢቭን ኢንዲቪዥዋልም ቢሆኑ አሁን እነዚህ ሰዎች ዮብ፣ አንተ እንደምታወራው አይደለም። ለምን ዳውንግሬድ እንደምታደርግ ይገባኛል። እንደ ኦፕንሊ ልንገር ብዬ ነው። ይሄ ሰውዬ መዋቅራዊ አቅም ይዞ የመጣ ሰው ነው። የሚናገረው ነው እየተናገረው ያለው ነው። የፋኖ አስተባባሪ የውጭ አስተባባሪዎች ነን እያለ ነው እየተናገረ ያለው። ለምን ነው የምትክደው? ብጥብጥ እንዲነሳ ነው ፍላጎታችሁ? አንዳንዶቻችሁ የአማራና ኦሮሞ ሲጋደል ለእናንተ ውጤት ነው ብላችሁ ስለምታስቡ ነው? ጥሩ አይደለም። እንደዚህ አንዳንዴ ይታወቅብናል ከምንሰጠው አስተያየት ይታወቅብናል ብላችሁ ማሰብ አለባችሁ። አማራና ኦሮሞ እንዲፋጅ የሚፈልጉ እንዳለው አውቃለሁ። ይሄ ሰውዬ በረራ የሚል መጽሐፍ ይዞ መጣ። አንተነ ሜቢ አንብበው ከሆን አላውቅም፣ እኔ አንብቤዋለሁ። የሆነ ዓመት ስቶሪ ምናምን ብሎ ታሪክ ተማሪ ነኝ ብሎ
يزو متى اني بروغرام سرو بك ايه با امارانا اورومو ماهبرسب لا شبلك لما نور يمتى مصحف نو بروموت ميارغوت سوتشنم تكركر اوكي لاني اديس ابا اديس ابا نات اديس ابا بررام ما ادلچم فنفيني ما ادلچم لاني لاني ليرمياس سيام يوم يايثيوبيا وانا كتما اديس ابا تبالالچ نو ميلو فنفيني سيون يغروپ مبت يونال በረራ የሚለውም የፈጠረው ያሉት ፈጠራ የፈጠራ መብት ነው የሆነ ግሩፕ ማለት ይሆናል ፊንፊን ነሲዮን የሆነ የኦሮሞ ማህበረሰብ ሚል ሲያሜ ይሰጣል እንደዛ ነው ግሩፕ ኢንተረስት ነው የሚያሳየው እዚም ጋር ግሩፕ ኢንተረስት ነው አይ ተጻራሪ አቋም ለማሳየት እንደዚህ ያኛው ፊንፊን ነሲ ለኛው በረራ ብሎ ባላንሲንግ የጥላቻ ባላንስ አታመጣ ኦፍ ኮርስ ኢቭን ፊንፊን የሚባል ቦታ አለ አዲስ አበባ ውስጥ ሆቴልም አለ ቦታም አለ ስለዚህ ስም የኦሮምኛ ሲያሚም ነው ክርክር ውስጥ እኮ እንዳለ ነው ሪሊ ቪቪኒ ራስ ኦሮምኛ ነው ወይ ሚለው ስለዚህ የሚነዙ ጥላቻዎች በየትኛው መንገድ ይምጡ እነዛም ያሉት ነገሮች አውጥቶ ማጋለጥ ያስፈልጋልና ይሄ ሰው በረራ ብሎ መጣ በጣም ፕሮሞት ተደረገ አንተ ነህ በጣም አራተው ይሄ ነገር ትክክል አይደለም ኔ ባልደራስ የነበርኩበት ተቋም እንደ ኢሹ በረራ ያለ ሲያነሱ እንግዳ ሲያረጉት ኖ ኔ ፕሮግራም ወጥቼ እየሰራው አስተውሳለሁ በነበርኩ በሚዲያ እዚያል ነበርኩ እንደውም ክርክር ሁሉ መተነሳ ኖ ለኔ አዲስ አበባ ናት እኔ ኤርሚያስ በረራም አይደለችም ፊንፊኔም አይደለችም ስለዚህ ይሄን ስሜት መፍጠር የቡድን ራይት ካውንተር ባላንስ ለመፍጠር ነው ዘ ሶ ኮልድ በረራ የሚሉትም በኦሮሞና በአማራ መሃል እንዴት አድርጌ ቅርቃር ከተታለው እሱ ነው አላማቸው ስለዚህ የማያቋርጥ ጸብ የማያቋርጥ በተለይ በሁለቱ ትላልቅ ማህበረሰቦች ዘንድ ሽብልቅ የማኖር ስራ ነው እና ቃልን ይገባናል ሽብልቅ ማኖር እንደሆነ ስለዚህ ይሄ ትክክል አይደለም ይሄ ሰው ያኔ በእንቁላሉ ጊዜ ዝም ስላልተባለ ቀጠለበት ለዚህ ነው ግለሰብ ያስፈልጋ መናገር ያስፈልጋል ምን አንተነ እስክንድር ላይ መጣ ከተሉ እስክንድር ላይ መጣ ይዘመቻውን አይታል በያስባለሁ ምንም ሌላ ሪዝን የለውም እስክንድር ከአዲስ አበባ ተነስተው ስለሄደ ነው ሌላ አይደለም ኳሽን አደረጉት ከዛ በኋላ ይሄ ኢትዮጵያ የሚሉትን ኳሽን ለማድረግ እኔ እስክንድር ለምን ጥያቄውስ ገባ አይደለም ያነሰው ያለሁት የዛም ጊዜም ተዋል ተባለ የነበረውን ቅስቀሳ አይታል ከዛ እሱ ዝም ሳይባል ሲመጣ መጣውን ኦኬ መጣና አሁን ኦሮሞና አማራ አንድ ላይ መኖር ኢትዮጵያ ውስጥ የለበትም ይሄ ነው በኢምፕሊኬሽን ይሄ ነው ከሁለት አንዱ መጥፋት አለባቸው ነገር ግን በአዱ ኦሮሞ ስለሆነ ያ በአዱ የሆነ ኦሮሞ መጥፋት አለበት ብሎ መጣ ከዚህ በላይ ኤክስፖዝ ልታደርገው የምትችለው ሌሰን ልትሰጥበት የምትችለው ትምርት አለ ወይ እነዚህ ሰዎች የሚያረጉት ነገር ከዚህ በላይ ከሄደ ምንድነው የተከሄደ ያለው ይሄን ነው ያነሳለት አራተኛ ሁሉ ሰዎች እንዳያወግዙ የዛሬው ጽሑፉ ላይ የፕሮፌሰሩ ጽሑፍ ላይ የሰጠው ምላሽ ላይ ምን ይላል መሰለ የልደቱ አፍቃሪ ዩቲዩበሮች ይላል እነሱ ናቸው ይሄን ነገር ያጎኑት ይላል እኔ ቱ ቢግን ዊዝ የልደቱ አፍቃሪ አይደለሁም ማለት የማፈቅረው የምጠላው ማካል የለኝም አዲስ ኮምፓስ ሚዲያ አቋም ነው ያለው ሰላም ላይ ሲሰራ ፕሮሞት አረጋለሁ ጦርነት ይቁም ለሚላካል ፕሮሞት አረጋለሁ ኢትዮጵያ ውስጥ ውይይት ንግግር ድርድር ይደረግ ፕሮሞት አረጋለሁ ሰላማዊ ሽግግር ይኑር የሰላማዊ ትግል ይኑር ፕሮሞት አረጋለሁ ጦርነት የሚባል ፕሮሞት አላረግም ይሄን ካለ አቶ ልደቱ ደግፈዋል ይሄን ካለ ብልጽግና የጥሩ ሐሳብ ነው እየደግፋለሁ ይሄን ካለ ፕሮፌሰሩ ደግፋለሁ ሶ እኔ የከሌ አፍቃሪ ምክንያቱም ፕሮግራም ስላቀረብኩ ነው እንዲሁ ልናገር ብዬ ነው የከሌ አፍቃሪ የከሌ ወዳጅ ስለሆንኩኝ አይደለም ያቀረብኩ ያለሁት በእንደዛ እንዲጠነጠንለት የፈለገው ግን ሰውየው ፕሮፌሰሩ ገብቶኛል በሰጠው መልስ ላይ የአፍቃራይ ልደቶች ናቸው ሲል ይወለ እኔ ሞኒተር አደረኩኝ አንተ ሞኒተር ሳረግ አንድም ፋኖ ተኮር ሚዲያ ያወገዘ የለም አንድም ተመልከት አንድም ስማቸው የፋኖ ላይሆን ይችላል ፋኖ ተኮር አማራ ብሔርተኝነት ላይ ፎከስ ያደረገ ሚዲያ አንድም ሰው እንዲህ አይነት ነገር አደገኛ ነው ብሎ ሲያወግዝ አላየው ስለዚህ
سو يو شلدي يسات شفاني يسات أتون عايز واتشو نزاكو يتناجرو تافكرو أفكرو لدت وش ناتشو سلازينا مين ناجرو إني أفكرو لدت واد اللون لدت وباقو أمم دقف ولا من اللي هي ولا دم جمالين اللي هي يلا يا يقطعيتوبي على ببزونا جر نمس نسمع ماله ببزونا جر يقطعهم مسأيتوبي من تون ميلولا سلازين يا حساب عند النت إني حساب ليونت يا جم جمال ليونت يا جم جمال عند النت نيلا أهونجن متولك يافكاري لدتوش ناتشو يوتيوبر وسيل ليلو تشاتشو تسنانو نانتكو أفكاري لدتو سلالو ناتشونو ياستلالف ألاستلالف أتشوت يميل ميسيجنو أني يازن كوتلنجر سوري تنش كيزي موسى السلام فلنجر أني كي كرتاجا إنجينير اللي قالن أيوة تلانتنا عند ميديا لا كربو يندرجا تشولي جوتش ملاتشو ميديا وتشالو كربو ينو مجمر إكسبكتار جينا برو إنجينير اللي قال بيكوس كالدة تقام يالون كربت سلامك وتو ياهو غزال بيجي تبكي نبر كمرين أمي أنا بوليتيكار اللي مي زيجا يسرع اللوت لمن دنو هن يالكو دنيا ميديا لا يني كربو ولتنيا يزي يا تولدة تو بيت سبوق لاينو سبعة تزر قطرة تفيدا تشو إرم الجوسة دويا لاللو سبعة تولد كندجنا هونم ياللون مريت راسو يا مريت مريت ليسلون النبرة يا فرناو السمين نكالنا يوسرناو ده يكرسل لك نو فيديو نيتا وكل ت بنتنا سويتهم سلا سموت سو لك يسي بال نو لدتوان دمينو ندوم قدوان دارجاتو ما أمريكا درس الجيش الجرمانجست عبرية أيك وسونين للنزي ما سوليداريتي على سايا ولا ما على سايناو جنرال كان سلازي وتو يفلجا كوستيارجين يفلجا كوستيارجين اندهاينات ملك تيم تاستلال فوسواج تكلار اللام ما هو جزال لبت يمرين نوملا جوروين كفتشي سكتات الكا اسكابا زيب زيب نهاد الرجل جن عدا قول لنجاره نالا تكال ايه سومتو بروفيسورو اني بتناجر كون بهاير الساعات وست يلدتو بيتسابوت لاي اندي تشجر لفتر چالا بلو يانسال وشاتو نو لدتو بلو مالن وشاتو نايدل وشاتو نايدل كل السوس مسالي وستانيشي اتاكال لال عندن يام نيساوش قدم اندان الساوت انداس الموت يا فانو استباباري وشناتي وش كم يستبابروت اكال دمو عندن يو مريو داجونو مريو داجو دمو ولوني اللو عطو لداتهم ولوني اللو قدوان دارغاتهم ولونو تملكت عاند بالوانم داريكت زاكا بابي يالو بفانو منكا ساكسو ساواج يم يستبابروت نو يتناقري اللو عاند ولتن يو اني عندن دي امارات ولاجوش بوست يسفو اللي يال انتنا يهينو يالو من رجا يهين يالو يهين يالو بات عام بزو سيس في اللي نيال كزات ايك اتشو هالو لمن دنو تاري امتاتشو ما تناقرو سلاتشو اره اندي بيت سواتشن كوي تشفتش فالنمي انتنا يالو فراتشا فراتشا انداي مسلي امارا كلل زمد يالو سو ميديا لا يوتام فانون تقاومو ويمنا من ايوتام بجام من قندر قندر من قنلو ولو من شوا بكا بانتا مكنيات بيت سواتشي تدنانو ين تقالله ሁለት በል ስጠይቃቸው ሚሸሹም እንብያሉ ግድ የለምኛ መረጃ እንስጥ ቤተሰቦቻችንን ሌላ ምሳሌ ልጨምር ሶስተኛ ጎሉክ የቢቢሲን ቃለ መጠይቅ የቪኦኤን ቃለ መጠይቅ የዶቼ ቬለን ቃለ መጠይቅ እያንዳንዱ ቃለ መጠይቅ ላይ ካማራ ክልል ከሆነ ዘገባው አንድ ነገር ተሰማለህ ምንም ይል እንደምትሰማ ታቃለህ ያልተለመደ ስማችን እንዲጠቀስ አንፈልግም ይል اوكي كاتلوس دمصاچن بتككلهኛው እንዲተላለف አንፈልግም ዛሬ ቢቢሲ ብትሄድ ቪኦኤ ብትሄድ ዶቼ ቬለ ብትሄድ ካማራ ክልል የሚተላለፉ ድምጾች ድምጻቸው ተቀይሮ ነው የሚተላለፉት ለምን እንደ ሆነ ይሄ because the moment ስምከ ታወቀ ማንነት ከታወቀ ቀጥታ ቤተሰቦች ጋር ነው ሄደው እርምጃ የሚወስዱት ምን አይነት fear develop ይሆነ እንደሄደ ማለት ነው አይደለም ያቶ ልደቱ ቀርቶ ማለት ነው አይደለም እንዳልኩ እነ ምሬው ዳጆ ያሉበት አካባቢ ቀርቶ ማለት ነው
ሁለት ሶስተኛ ሌላ በጣም የሚገርም ነገር አይ ዶንት ኖ ከዚህ በፊት ሰምተው ከሆነ አላቅ አረብ ሀገር ያሉ ወጦቻችን ፋኖ እንዳላቸው ታውቃለህ እነዚህ የማዳም ቅመሞች ምናም ይሏቸው በጣም ሶሪ ለወርዱ ሌላ ቃል ስላጣው ነው እንዳል ፋኖ እንዳላቸው የገዟቸው ፋኖች እንዳሉ ታውቃለህ ያ አውቃለሁ ምክንያታቸውን ታውቃለህ ምን እንደሆነ አላቅ አይ አንድ በብዛት ምክንያታቸው ቤተሰቦቻቸውን ፕሮቴክት ሊያደርጉ ነው ፋኖ ከገዛ የሆነ የነሱ ቤተሰቦች ቢያዙ ወይ ወንድሞቻቸው ወይ አባቶቻቸው ወይ ልጆቻቸው ወይ እህቶቻቸው ቢያዙ የሚጠየቀው ፋኖ አላት የላትም ነው ከዛ የተገዛው ፈኖ ፋኖ ስላላት ተዋት የነሱ ቤተሰቦች አትንካቸው ሶ ፋኖ መግዛት እንደ ጋራንተር ነው ተወሰደው ለዚህ ነው አረብ ሀገር ለፍታ ገንዘብ አውጥታ ፋኖ እየገዛች ያለች የማዳም ቅመማ ያለች ሁሉም ነው ያልኩ አይደለም I'm not saying ሁሉም ይያልኩ አይደለም ስለዚህ በዚህ ደረጃ ያሉ ነገሮች ነው ምናየው እኔ ትልልቅ ይው ትልልቅ የሚዲያ አንተ መጣቀው ምን አይነት ስጋት እንዳለባቸው ልነግርፈል እችላለሁ መጠይቁትም እናንተ ከሊከሊ ለምን አልመጣም ትሉት ምን አይነት ስጋት እንዳለ በግልጽ ስለሚታወቅ ስለዚህ አቶ ልደቱ በ24 ሰዓት ውስጥ ቤተሰቡ ላይ ችግር አልተፈጠረም ሲል ብሎ ይሄ ሰው የሲጽፍ ኢንተርኔት ስለሌለ ምናም ሳይሆን መጀመሪያውን ኮሙኒኬት ተደርጓል ኮሙኒኬት የልደቱ ቤተሰቦች ላይ እርምጃም ሊወሰድ ምንም እንዲሆን ቅድም ባልኩ ፕሮሲጀሮች የተደረገ ነገር ነው ስለዚህ ይሄንን ስቶፕ ካላልን እንደዚህ አይነት ሰዎች በፈሉ ቁጥር አደገኛ ሁኔታ ይፈጠራል የሚለውን ነገር ማሳየት ያስፈልጋል ብዬ ስለማምን ነው ማጠቃለያ ስጥና የሶሻል ሚዲያው ነው አሁን ትልቁ የፋኖ አዛዦችም ማታ ማታ ያው በዚህ በሶሻል ሚዲያ ቲክቶክ ውስጥ ገብተው ስማቸውን ቀይረው ያው ሲያወሩ ነው የሚያድሩት ሲወያዩ ሲመካከሩ ሲነጋገሩ ሰኔ ሲያሳልፉ ነው የሚያድሩት እየሰማን ነው ያለ ነው ይሄ ነገር እየሰፋ ነው ሶሻል ሚዲያውን መንግስት መቆጣጠር በሚችልበት ደረጃ አትሊስት ለሰላማዊ ነገር ለልማት ለመልካም ነገር ማይውል ከሆነ ጉዳቱ ያመዘነ መሄድ ከሆነ ከካምፓኒዎቹ ጋር መደራ መነጋገር ይችላል ብራዚል ሰሞኑን ኤክስ አንድ የጥላቻ ንግግር በየርን ከበየርም ያጋጭ አይነት የጥላቻ ንግግር በሀገሯ ታይቷል ኤክስ እንት ላይ በሀገሯ ታይቷል ብላ ወደ 100 ሚሊዮን ዶላር ቀጣለች ኤክስ ሄዶ ፍርድ ቤት ተቀጣው በስነ ስርዓት ተቀጣቸው ከፍለው ብራዚልን አሰማው ጀርመንም እንደ ከእንት እንዳለች ኤክስን ሳይሆን ፌስቡክን ሆነ ነገር ፌስቡክንም ዩቲዩብንም ሁሉም እንደዛ ያረጋል ይቆጣጣል ከሀገሩ ደንነት የሚበልጥበት ነገር የለም ሁለተኛ ደግሞ መንግስት አክሰስ ሊኖረው ይችላል መጠየቅ አለበት እያንዳንዱን በሀገሩ የሚታይ ከሆነ እንደኛ ሀገር የኛ ሀገር መንግስት ሞር የኮሙኒኬሽን መሳሪያው በእጁ ስለሆነ መቆጣጠር ይችላል በጣም ቀላል ነው ለኢትዮጵያ ግን ከፍቶት ነው የተወው ከፍቶት ሲታው ህዝቡ በዛ የህዝቡን ስለነቦና ይጎዱበታል ሰላሙን ይጎዱበታል አጠቃላይ ልማቱን ይጎዳሉ ይሄንን ነገር በማየት መንግስት ጥንቃቄ ማድረግ አለበት ስራ መስራት አለበት እና ሌሎች ሀገሮች እንዴት ነው ራሳቸውን ተከላክለው በዚህ ዘመን ያሉት የሚለውን ነገር ያየ ከዋናዎቹ አክሰስ ነው የሚሰጧቸው በነገሮች ባን ማድረግ ያለባቸው ነገሮች የተወሰኑትን ሞኒተር እንዲያደርጉ ባን እንዲያደርጉ ትንሽ አክሰስ ሰጣቸው ሁሉንም ባን ከማድረግ የተወሰነ አክሰስ ሰጠኝ ካልከው ባን እንድታረግ እዚህ ሀገር ላይ እንዳይታይ የተወሰኑትን እንዲዘጋ ማለት አጠቃላይ ነገሩ እንዳይታይ ማለት ነው ሊሚትድ አክሰስ ሰጠዋል እዛ ሀገር ላይ ሌላው ዓለም ላይ ይታያል ኢትዮጵያ ውስጥ ግን አይተ በፊት ነበረ ምክንያቱም አስታውሳለሁ ኢሳትና ምንድነው ኢሳትና ኦኤምኤን የሚባሉ ሁለት ቻናሎች ሲዘጉ አስታውሳለሁ ኢትዮጵያ ውስጥ እንዳይታዩ ሲደረግ አስታውሳለሁ እና ያ የሚደረግበት የነበረው አክሰሱ ስለነበረው ነው ኢትዮጵያ መንግስት በኋላ አርስ በርስ ጃሚንግ ሄዶ ጃም ካምፓኒዎቹ እንትኑ አንድ ጃሚንግ ሞከሩ እሱ ብዙ አልሰራም ጃም በራሳቸው በኢትዮጵያ መንግስት ስለዚህ ካምፓኒዎቹ ሄዶ ዲል አደረጉ ለከሱ ዲል እንዳደረጉ ሞከሩ በራሳቸው ማቀም ያረጋሉ በጣም ቀላል ነው ግን ውስጣቸው ልዩነት ስለነበረው በፉክክር አረጉና በኋላ አንዘጋም እስቲ የሚመጣው እና ያለን እስቲ የሚሆነ ምን ታመጣላችሁ እስቲ እና ያለን ራምን በሚል አረጉትና ከፈቱት ዘን ስቲል
የአይነት ነገር አይ ማለት ሰው ክሊር እንዲሆን በወቅቱ የነበረው ነገር ፊዚካሊም ስለነበርኩ ማለት ነው በሁለት መንገድ ነው የሞከሩት የኢትዮጵያ መንግስት የሞከረው በአንድ በኩል ይሄ ትራንስፖንደሮቹ ያሉበትን ሀገር ሄደው አናገሯቸው አይ ቲንክ ፈረንሳይ ሳው ግብጽ የሚሆነ የሆነ ቦታዎች ላይ ሄደው አናገሩ ፍቃደኛ የሆኑትን እንትን አሉ ሁለተኛው ግን እንትኑን ሞገድ ዌቭ ነው የምትለቀው ለምሳሌ ከዚህ በመቶ ምናምን ቢሄድ ኢትዮጵያ ያለው በመቶ 20 ይለቃል በመቶ 20 ስትለቅ የአንተ ዌቭ ስለሚበልጥ ይሄንን ያውቀዋል እና ምን አፕን አረገ ለሰዎች እንደው ፈኒ ፓርት ነው ይሄ ከነሳትም ሌላውም ሲተላለፍ በሚተላለፍበት ሞገድ እጥፍ የሆነ ሌላ ሞገድ ለቀቀ ኢንሳ ለቀቀ የሚለቅ ሰዓት ኢሳት ወይም ኦኤምኤን ብቻ አልነበረም አፌክት የሆነው ቢቢሲ አፌክት ሆነ አልጀዚራ አፌክት ሆነ ምናምኖቹ አፌክት ሆነ ስለዚህ ካምፓኒዎቹ ይሄ ትራንስፖንደሩ ያላቸው ካምፓኒዎች እንደ ኢሳት ወይም ሌላው ቢጠፋ ይሻላቸዋል ቢቢሲን ሉዝ ከሚያረጉ ስለዚህ የነዛን ወደ ማንሳት ሄዱ ማለት ነው ሁለተኛው ሜተድ እሱ ነው እና ይቻላል ጃም መታረግበትን ትራንስሚተር በመላክ ምናምን ይሄን እንትኑን በመላክ የምታረጋው ነገር አለ ዞሮ ዞሮ ግን በመገደብ ወይ በመናምን ብቻ አይደለም ነው እኔ ያልኩ ያለሁት እኮ አንተነ ውሳኔዎች መወሰን ይቻላል ማለት እንደዚህ አስተዳደራዊ ውሳኔዎች ህብረተሰቡስ ግን እንዴት ነው የምታስቀምጠው እኔ እሱን ነው እኮ ያነሳውልኝ ያለው አሁን የፕሮፌሰሩን ንግግር የአማራ ብሔርተኛው ለምን አላወገዘው ሚዲያዎቹ ለምን አላወገዙትም እነ ኢንጂነር ይልቃል እንግዲህ ምርጥ ጓደኛው ነው አቶ ልደቱ ለምን እንደ ያለውገዘው የሚል ጥያቄ እንድናነሳ የሚያደርገን ነውና እኔ ያነሳ ያለው ጥያቄ ይሄ ነው ግልጽ እንድትሆን ሶሪ ማህበረሰባዊ ግፊት ይሁን ሰው ይወቆ ተደፋፍሮ ወጣ ይቅርታ መጠየቅ ሲገባው እኔ ኤክስፔክት አድርጌ ነበረው ይቅርታ ቤተሰቦች በዚህ አፌክት ሆነ አትወልደዱ ይቅርታ የኦሮሞና የማራዝ በዚህ ደረጃ በተናገርኩት አፌክት የሚሆን ሆነ ይቅርታ አልደግመው ይላል ብዬ ነበር የተጠበቁት ከሚሰራበት ከሚኖርበትም ሀገር ተነስቼ ወጥቶ ግን እሱ የነገረን ያለው ነገር እንደውም የስም ማጥፋት ተፈጸመብኝ የስም ማጥፋት የሚፈጽሙብኝ ደግሞ አፍቅሮ ልደቱ ዩቲዩበሮች ናቸው ልደቱም ነው እኔ ይሄን አላልኩም ብሎ ሽምጥም ጣርጎ ካደ አይኑን በጨዋጥቦ መጣ ይሄ የሆነው ለምንድን ነው ለብጠይቀኝ ጫና ስላላደረ ነው ኢንፍሉዌንስ ስላላደረ ነው የሆነ አካል ያወገዙትን ኮርነር ስላረገ ነው ስለዚህ ነው እኔ ማህበረሰባዊ ተጽኖ እንዴት እናምጣ ከህጉ በላይ ካሰራሩ በላይ ህብረተሰባችን ይሄ እንዴት ያምጣ ይወል መንደርደሪያውን ልንገር አም ሶሪ ሲሪየስ ስለሆነ ነው ፕሮፌሰር ይሳቅን ታቃቸዋለ ፕሮፌሰር ይሳቅ አንድ ስብሰባ ታ ኤፍሬም ይሳቅ ሶሪ ፕሮፌሰር ኤፍሬም ይሳቅ በጣም ይቅርታ ባለፈው ይሳቅ ነው ያልኩት ማለት ፕሮፌሰር ኤፍሬም ይሳቅ ስብሰባ ጠሩ ስብሰባ የጠሩት ምንድነው የጥላቻ ፖለቲካ እንዴት ይቅር ኢትዮጵያ ውስጥ የሚል እሳቸው ኦርጋናይዜሽን አላቸው ድርጅት አላቸው ከዛ ወደ 15 10 ምናምን ሰው ጠሩ ከተጠሩት አንዱ አዲስ ኮምፓስ ነው ኤርሚያስ ለገሰ ነው የተጠራው እንደው ክሊር ለርግና ሶስት ደብዳቤዎች አሉ የተጠራውበት እሳቸው የጠሩትም ጽሁፉንም ብታይ አላማው እንዴት የጥላቻ ፖለቲካን እናስቀር ነው ሌላ ምንም ነገር የለው ሲጠሩም ደግሞ ከኦሮሞም ከአማራውም ከኢትዮጵያኒስ ከሚሉትም የሰላም ጉዳይ ሴንተር ያረጋሉ ከሚሉትም ጠሩ አቶ ልደቱ በዛ ሊሆን ይችላል ፕሮፌሰር ስቄል የተጠሩ ሰዎች እነ በቀለ ገርባ ሌሎችም እኔም ጨምሮ ማለት ነው እኔ በአጋጣሚ አልተመቸኝም በቤተሰብ ሌላ ቦታም የቀደመ ቀጠሮ ስለሆነ ሌላ ስቴት ነው ይሄ ነው የፕሮግራማቸው መነሻ ተመልከት ፕሮፌሰር ኤፍሬም ይሳቅ የጠሩ ስብሰባ እንዴት የጥላቻ እናስወግድ ነው ፍሬሙም እሱ ነው ነጥቦቹም እነሱ ናቸው በኋላም ከተሰበሰቡ ሰዎች ስሰማ በግለሰብ ደረጃም ጥላቻ ካለን እንዴት ጥላቻን ይቅር እንበል ከዛ ደግሞ አገራዊ ይቅርታን እንዴት እናምጣ ይሄን ስብሰባ የጠራን ሰው ወስደ ስለ ጥላቻ ይቅር የሚልን ሰው ወስደ የጸረ አማራ ስብሰባ ስትለው አማሮቹም የተሳተፉበት ከመጀመሪያ ከመነሻው እኮ ነው ስተቱ የሆነው እሱን እንደ ግምት ውሰድ መንደርደሪያውንም ሰው ግልጽ እንዲሆን ከዛ ቀጥሎ ደግሞ አሁን እንዳልኩ ሲሪየስ የሆነ በአማራና በኦሮሞ መካከል መንፈራቀቅ የሚፈጥር ከሁለት አንዱ ኢትዮጵያ ውስጥ መኖር የለባቸውም ብሎ የሚናገር ሰው
ነው ዝም የተባለው ቀጠለናስ ግለሰቦች ጋር ገባ ልደቱ ጋር ገባ ገዱ አንዳርጋቸው ጋር ገባ ከዛስ እንደው ይቅሪላል ይቅርታ ይላል ተብሎ ሲጠበቅ መጥቶ ሌል እንደውም ደረቱ ነፍቶ አራኔ ያላጠፋውም እንደውም ስሜን ያጠፉብኝ ነው ለሶኮልድ የልደቱ ዩቲዩበር አፍቃሪዎችና ልደቱ ራሱን ጨምሮ የሚል ሌላ ዳግም ክደት ውስጥ ገባ ይሄ እንዴት ማህበረሰባዊ ውግዘት ሊደርስበት ይገባል የሚለው ነው እኔ ከህግና መመሪያው በላይ ያነሳውል ያለው አንተን አጠቃለሁ እንትና እሱማ ከማውገዝ ነው የሚጀምረው ከማግለል ከማውገዝ ከመቃወም ተው ከማለት ነው የነኑ ነገር የሚጀምረው ግን ብዙ ስራ ይጠይቃል ያምናስ ዘረኝነቱ የከፋ ደረጃ ደርሷል በጣም ብዙ እንደውም ፕሮፌሰር ኤፍሬም በዚህ ደረጃ ከተንቀሳቀሱ ጥሩ ጅምር ጀምረዋል ማለት ነው እኔ የሳቸውን ጅምር አምጥታቸው ሳቸውንም ብታወያያቸው አንተ ጥሩ ነው ደስ ይለኛል ሌሎችንም ሰዎች ወደዚህ ደረጃ ቢመጣ እንዴት አድርገን አንድ ቀን ከቀኖች አንዱን ቀን እንዴት አድርገን የሀገር ዩኒቲ ማስከበር እንችላለን ህዝቡን ወደ አንድ እንዴት እናምጣ ልዩነቶቻችን እንዴት እንፍታ አሁን የኦሮሞዎቹን አክቲቪስቶችና ፖለቲከኞች ብታመጣና በደንብ በአርጊመንት ለምሳሌ 150 ዓመት ወደኋላ ሄደ ለምሳሌ እዚህ ቦታ ላይ የዛሬ 150 ዓመት የሆነ እንደዚህ የሚባል አንድ የሆነ እንደዚህ ነበር ብለ መሬቱ የኔ ነው ማለት አሁን ሎጂካሊ ስታየው እንደ ህግ የተባረ ሰው በጣም እንዲህ አይነት ነገር ሲሰማ ጆሮውን ያማዋል እውነቴን ነው ማለት በረራ ብሎ ደግሞ ወደ ስንትና ስንት 100 ዓመት ወደኋላ ሄዶ ደግሞ ያነን እንዴ ያ ከተባለ እኮ የሳባውያን ዘመን ይመጣና በሳባውያን ዘመን የነበረው ሁሉ የኛ ነው ያለም ይመጣ ደግሞ ሌላ ይመጣል ማለት ማቆም የሌለው ነገር ማለት እንደዛ አይነት ነገር እንዳይኖር ማድረግ አሁን ካለንበት ልዩነቶቻችንን ፈተን ወደፊት እንዴት እንሂድ የልዩነቶቻችን ዋነኛው ማጠንጠኛ የሆነው ነገር ምንድነው እነዚህ ስጋት ስለሆነ ወደ መጠፋፋት ይገበሩን ስለሆነ ወጣም ወረደ እኔ በጦርነት አላምንም አንተም እንደዛው ነህ ጦርነት ምንም ነገር አያስቀርም አሁን እንደ ህዝብ በሰላም እንዲኖር ለማድረግ ጦረኛ መሆን ወይ ጦርነት አያስፈልግም ፍቅርና ሰላም መወያየት ነው የሚያስፈልገውና እዛ ላይ ብዙ ስራ ከፊታችን አለ ጅምሮች ካሉ አንተ በሁለቱም በዛም በዚህም በኩል ያሉትን ያቀራረብክ ያመጣህ የሆነ ነገር አስተዋጽኦ ማድረግ ትችል ባንተ በግል ደስ ይለኛል ሌሎችም ሁላቸውም በያገኙት አጋጣሚ ሰዎችን ወደ ልዩነቱን እንዴት ማጥበብ ይችላል አሁን ልዩነቱን አጥበበን ወደ አንድ ኢትዮጵያ ወደሚባል ወደ አንድ ባንዲራ እንዴት እንመጣለን አንድ ሀገር አንድ ባንዲራ አንድ ማንነት ኦሮሞ አማራ ትግሬ ጉራጌ ማንነቱ አንድ ኢትዮጵያዊ ሆነ ማንነት አንድ ባንዲራ ይዞ በዛ የሚኮራ በቂው ነው አንድ ባንዲራ ይራሴን ከዛ ጋር ካላመጣው የሚያስብለኝ ነገር የለም የኢትዮጵያ ባንዲራ ይወክለኛል አም ፋይን ዊዝ ኢት ማለት የሚችል ዜጋ ማምጣት አለበት የኔ ባንዲራ እዚህ ጋር ካልተተከለ የማይል ያ ምንድነው ይሄም የኔ ነው ያም የኔ ነው ዳትስ ኢት ዜርስ ኖ ፕሮብለም ዜርስ ኖ ዲፈረንስ ማለት አለበት አንድ ሰው ዜጋው አገሩ እስከ ሆነ ድረስ ስለዚህ ይሄ መሳሳቡን እያስቀረን መሄድ መቻል አለብን የጋራ ነገር የጋራውን እያዝን የግላችንን እየተውን እምንሄድበትን ነገር እየፈጠርን መሄድ አለብን ትልቅ ስራ ይጠይቃል መንግስት ደግሞ በፖሊሲ አስደግፎ ይሄንን ስፖንሰር ማድረግ አለበት ማገዝ አለበት መደገፍ አለበት ዝም ብሎ ማየት የለበትም አደጋ ነው እየመጣበት ያለው ጦርነቱ ካስነሳሉ ጦርነት ሲያስነሱ ማአት መሳሪያ በብዙ ቢሊዮን ዶላር እና አውጥተ ተገዛል መሳሪያ ሳታወጣ አሁን እዚህ ጋር ግን ብትሰራ ያለምንም ወጪ ሰላሙን ታረጋግጠዋል ሰው ህይወት ሳይጠፋ ምን ሳይል ማለት ነው ግን ይሄን ለመንግስት ማስረዳት በጣም ኮስት ያረጋናል እኛ ወጪ አውጥተ በጀት ይዘ ስራ በመስራት ሰላምን አረጋግጥ ዋስትና ያለው አድርግ ልማቱ ዋስትና ይኖረዋል አገር ያድጋል አገር የሚያድገው ሰላም ሲኖር ነው የሚለውን ነገር እና ይሄንን ነገር ለመንግስት ማስረዳት ማሳመን ለኛ በጣም ከባድ የቤት ስራ በጀት ለሰራዊቱ ያንን በጀት መመደብ ያስፈልገውም ነበር ሰላም ኖሮ ቢሆን ኖሮ ያ ሁሉ ግዢ ሸመታ ምናምን ማስፈልግም ሚዲያን ስፖንሰር ማድረግ ቢችል የተሻለ የተወሰኑ ጋዜጠኞች ጋር አብሮ መስራት ቢችል መንግስት ውጤት ያመጣል እውነቴን ለመናገር ማለት ነው እና ያንን ነገር ግን ማስረዳት ማሳየት ለእኛ በጣም ከባድ የሆነብን የመጣው ለማንኛውም ስለሰጠኝ እድል ኤርመስ በጣም አመሰግናለሁ ጥሩ ፕሮፌሰር ኤፍሬም ሳቅ ያልከውን ለማግኘት ሞክራለሁ
ጥሩ ነው። አንተም ካለበትም መነጋገር እንችላለን። ሌላም ሰው ጨምረን እንግዲህ አድሬሳቸውን ፈልጋለሁ። በኢሜይል ነው ስንለዋወጥ የነበረው። በኢሜይል የሚሰሙ ከሆነ ወይም እሳቸው ዙሪያ ያሉ ተቋማቸው የሚሰማ ከሆነ ምንድን ነው የነበረው ውይይት? እነማን ነው የተሳተፉት? ክራይቴሪያው ምን ነበረ? በእርግጥስ የአማራ ጥላቻ የተነሳበት ውይይት ነው ወይ? ጸረ አማራ ስብሰባ ነበረ ወይ? እነዚህ ጥያቄዎች እንዲሁ ከግምት ከአይምሯቸው ውስጥ ፕሮፌሰር ኤፍሬም ዲዙ ማለት ነው ኮንቲኒቲ ያለው ነገር ነው እንደገባኝ። ከዛ በፊትም ስብሰባ አድርገው ነበረ፣ አሁንም ቀጣይ የሆነ ኦርጋናይዜሽን አላቸው እሳቸው። እና በዛ የሰላም ጉዳይ ላይ ነው ፎከስ የሚያደርገው፣ ጥላቻ እንዴት ይቅር የሚለው ላይ ነው ፎከስ የሚያደርገው። ስለዚህ የሆነ ነገር በተደረገ ቁጥር መተ ጸረ አማራ ጸረ ምናምን ምናምን ስትል ትክክል አይደለም። እሱ ብቻ አይደለም፣ እኔ ፕሮፌሰር ኤፍሬም የሚሰሙ ከሆነ ከመጡም እነዚህ የሚሉትንም ሰዎች መጋበዝ አለባቸው። አሁን እንደዚህ ያደረጉትንም እንደዚህ የሚያነሱትንም እንግዲህ ጸረ አማራ ጋር የሚል ካላሉ በስተቀር ሂዱና ተነጋገሩ። ወንድምና እህት ነው የሚነጋገረው። ፕሮፌሰር ኤፍሬም ልደቱንና ስቄልን ካላናገሩ ታዲያ ማንን ሊያናግሩ ነው? በቀለ ገርባና የአንድ የመንግስት ሰው ካላናገሩ ታዲያ ማን ነው የሚያናግረው? ለምንድነው ታንዛኒያን የደገፍ ነው? ለምን ዛንዚባርን ደገፍን? የወንድማማቾች ድርድር ስለሆነ አይደል የደገፍ ነው? ለምንድነው ፕሪቶሪያን የደገፍ ነው? እንደ ጠላት ተያይተው የተገዳደሉ ሰዎች አይደል እንዴ ፕሪቶሪያ ሄደው እንትን የወይን ጠርሙስ ሲያጋጩ ያየ ነው? ሲጋራ ሲለዋወጡ ያየ ነው? ለምንድን ነው እንደዛ? የወንድማማቾች አይደለም ወይ ያለው ነገር? ዛሬ የምንገዳደለው ሰዎች ወንድምና እህቶች አይደለንም ወይ? ስለዚህ ትላንትና በመሳሪያ በምን የተጋደሉ ሰዎች ፕሪቶሪያ ሄደው ስናይ፣ ትላንትና ዛንዚባር ሄደው ስናይ፣ ነገ ደግሞ እኔ ፋኖ አክራም ይሁን ዳሬ ሰላም የትም የሚሆነው እንዲሄድ የምፈልግ ሰው መተህ ሽብልቅ እያኖርክ እንደዚህ ስትሰራ ትክክል አይደለም። ይሄ መታየት አለበት። ይሄ አንደኛው ነው። ሁለተኛ ግን አሁንም ልድገመው፣ የመጨረሻ ነጥቤ ነው። እንደነ ኢንጂነር ይልቃል አይነት ሰዎች ይሄን ነገር ካላወገዛችሁ ምንድን ነው የምታወግዙት? ነገ ከነገ ወዲያ እኮ ወደ እናንተ ነው የሚመጣው። ስለዚህ ሚዲያ ላይ ስትወጡ ፋኖ ጀግና ነው ምናምን መብታችሁ ነው። ከዛ ባለፈ ግን እንዲህ የራሳችሁን ወንድም እስከ ሰባት ዘር ቤተሰብ ሄዶ እንዲደረግ እየተባለ እያያችሁ አፋችሁን ዚፕ ስታደርጉ ትዝብት ነው። ይሄ ሁለተኛ። ሶስተኛ ግን እኔ ግለሰቦች ሲቀጡ ማህበረሰብ ይማራል ብዬም ስለማምን እና አቶ ልደቱ የጀመሩት ወደ ዩኒቨርሲቲው ደብዳቤ መጻፍ ዛሬ የደረሰኝ አለ፣ የማመልከት ስራዎች ነገሮች አሉ፣ እሱንም ማገዝ ያስፈልጋል ብዬ ነው ማስበው። ይሄን የማደርገው ግን አፍቅሮ ልደቱ ስለሆንኩ ወይ ምናምን አይደለም። ይሄ ሚዲያ የማንም አፍቅሮ የሀሳብ አፍቅሮ ነው ያለው። ሀሳቡም ደግሞ የኢትዮጵያ ብሔራዊ ጥቅም፣ የኢትዮጵያ ሰላም፣ የኢትዮጵያ ወደ በድርድር በውይይት በንግግር ችግሮችን መፍታት፣ ሰላማዊ ትግል፣ ህዝባዊ ሰላማዊ ትግልን ማዕከል ያደረገ ነው። እንደዛ አይነት ሰዎች ሲጎዱ ስናይ ወይም ያ ነገር አደጋ ቤተሰባቸው ላይ ሲመጣ ሶሊዳሪቲ እናሳያለን ዊዝ ኦል አውር ዲፈረንስ። እኔ ብዙ ከአቶ ልደቱ ጋር ልዩነቶች የግምገማ ቢያንስ ልዩነቶች አሉ። የቀጣዩ ኢትዮጵያ በሆነ በብዙ ነገር እንመሳሰላለን ብዬ አስባለሁ። እኔ ኤርሚያስ ነው የማስበው። ግምገማ ላይ ግን ልንለያይ እንችላለን፣ አሁን ያለው ግምገማ ላይ። ስለዚህ የመውደድ የመጥላት የማፍቀር ጉዳይ ሳይሆን የፍትህና የፍጅት ቅስቀሳን የመቃወም ጉዳይ ነው። ያ ተደርጎ እንዲወሰድ እፈልጋለሁ። አድማጭ ተመልካቾች ላይክ፣ ሰብስክራይብ፣ ሼር አድርጉ። አንተነህ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ቴንክ ዩ። አድማጭ ተመልካቾች ውይይታችን ይህን መሰል ነበር። አስተያየት ጥያቄ ካላችሁ ላኩልን። እንዲሁም መወያየት የምትፈልጉ ሰዎች ወደ ውይይቱ መምጣት ትችላላችሁ። የዛሬው ፕሮግራማችን በዚህ ተጠናቀቀ። መልካም ቀን።